ዓለም አቀፉ ማህበረሰብ አሸባሪው የተነጎራሪ ኃይል በአማራ ክልል ያደረሰውን ከፍተኛ ሰብአዊና ቁሳዊ ጥቃት በመረዳት ድጋፉን አጠናክሮ እንዲቀጥል የአማራ ክልል ርዕሰ መስተዳደር አቶ አገኘው ተሻገር ጥሪ አቀረቡ። የዓለም ምግብ ፕሮግራም በአማራ ክልል የተፈናቀሉ ዜጎችን ከችግር ለመታደግ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አረጋግጧል። ስማቸው ሸቴ ተጨማሪ አለው። የአማራ ክልል ርዕሰ መስተዳድር አቶ አገኘው ተሻገር ከዓለም ምግብ ፕሮግራም የኢትዮጵያ ተጠሪ ዶክተር ስቴቨን ዌር ኦማሞ ጋር በጽፈት ቤታቸው ተወያይተዋል። አሸባሪው የተነጎራሪ ኃይል በአማራ ክልል ሰሜን ወሎ፣ ሰሜን ጎንደር፣ ዋግምራና ደቡብ ጎንደር ዞኖች ባካሄደው ወረራ ያደረሰውን ሰብአዊና ቁሳዊ ጥፋት በተመለከተ ርዕሰ መስተዳድሩ አስረድተዋቸዋል። የዓለም ምግብ ፕሮግራም ለተፈናቀሉና ጉዳት ለደረሰባቸው ዜጎች ማድረግ የሚችለውን ድጋፍ በተመለከተ ግንዛቤ መፈጠሩን የአማራ ክልል ርዕሰ መስተዳድር አቶ አገኘው ተሻገር በተለይ ለአማራ ሚዲያ ኮርፖሬሽን ተናግረዋል። የዓለም የምግብ ፕሮግራም በነገራችን ላይ በጣም ለክልላችንም ለኢትዮጵያም ትልቅ ድርጅት ነው፣ በድጋፍ ደረጃ ተወስዶ ሲታይ። ስለዚህ አሁን የደረሰውን ጉዳት ነግረናቸዋል። ከ500 ሺህ በላይ ሰው እንደተፈናቀለ ነግረናቸዋል። ከ4 ሚሊዮን ሕዝብ ያላነሰ ሕዝብ ችግር ውስጥ እንዳለ ነግረናቸዋል። አብዛኛው ሕዝብ ድጋፍ ሊደረግለት እንደሚገባ ነግረናቸዋል። እንዴት ድጋፍ ማድረግ እንዳለባቸው፣ ማጓጓዝ ብቻ ሳይሆን ዲስትሪቢዩት ማድረግ መቻል እንዳለባቸው ነግረናቸዋል። ተስማምተናል። ወደፊትም አብረን በጋራ ልንሰራ እንችላለን። በተለይ ደግሞ ፌዴራል መንግስትና የክልሉ ምግብ ዋስትና ጋራ በመሆን በጋራ ኢንታክት ሆኖ ለመስራት የሚያስችል ንግግር ነው ያደረግነው። ውይይታችን ውጤታማ ነበር፣ ፍሬያማ ነበር፣ ጥሩ ነበር ማለት ይቻላል። የዓለም ምግብ ፕሮግራም በአማራ ክልል የተፈናቀሉ ዜጎችን ዕለታዊ የምግብ ድጋፍ ማድረግ መጀመሩን የገለጹት ርዕሰ መስተዳድሩም ድጋፎች በፍጥነት እንዲደርሱ በየደረጃ ያለው አካል ትብብር ማድረግ አለበት ብለዋል። እነሱ የሚሰጡትን ድጋፍ የተሳለጠ እንዲሆን እኛ ማገዝ አለብን። መሬት ላይ በየአካባቢው ያለ አመራር መደገፍ አለበት። ስራቸውን በተቀላጠፈ ሁኔታ እንዲሰሩ ማድረግ፣ ለምሳሌ ጉዟቸው እንዳይደናቀፍ ማድረግ። አሁን በየቦታው ኬላ ምናምን ሲሆን ኦልሬዲ ሰው ይቸገራል። ስለዚህ የWFP ፍላግ ይዞ ምግብ ጭኖ የሚንቀሳቀስ ኃይል ካለ ቼክ ፖይንት አለ፣ ምን ይዘው እንደሚንቀሳቀሱ ይታወቃል። ስለዚህ መተባበር ይጠይቃል ማለት ነው። የዓለም የምግብ ፕሮግራም የኢትዮጵያ ተጠሪ ዶክተር ስቴቨን ዌሮ ማሞ በሰሜን ጎንደር ዞን የተፈናቀሉ ዜጎችን ተገኝተን ተመልክተናል፣ ችግሩ የከፋ መሆኑንም ተገንዝበናል ብለዋል። ወደ ሰሜን ጎንደር ተጉዘን ነበር። የተፈናቀሉ ዜጎችን ተመልክተናል። ብዙ ሰዎች በአሳሳቢ ሁኔታ ውስጥ እንዳሉ ተገንዝበናል። የዓለም ምግብ ፕሮግራም በሰሜን ጎንደር ዞን ድጋፍ ማድረግ ጀምሯል። ብዙ መስራት ግን ይጠይቃል። በቀጣይም በክልሉ ሰብአዊ ድጋፍ ለሚሹ ወገኖች የምግብ ድጋፍ እንደሚያደርጉ ነው ያረጋገጡት። እኛ በፌዴራልና በክልሉ መንግስት ጥያቄ መሰረት እዚህ መጥተናል። እኛ ተጎጆቹን ለመርዳት ቁርጠኛ ነን። ከአጋር አካላት ጋርም እንሰራለን። ምግብና ምግብ ነክ የሆኑ ግብዓቶችን በቀጣይም ለማቅረብ ከአጋር አካላት ጋር መስራታችን እንቀጥላለን። ዓለም አቀፉ ማህበረሰብ አሸባሪው የተነጎራሪ ኃይል በአማራ ህዝብ ላይ እያደረሰ ያለውን ጥቃትና ውድመት እየተረዳው መጥቷል ያሉት ርዕሰ መስተዳድሩም የጥፋቱ መጠን ከፍተኛ በመሆኑ አሁንም ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል። የመንግስታችን ስራ እንደተጠበቀ ሆኖ የዓለም አቀፍ ድርጅቶች ድጋፍ ደግሞ የማይናቅ ስለሆነ የደረሰውን ጉዳት በግምት በማስገባት ድጋፍ እንዲያደርጉልን ለህፃናት፣ ለእናቶች እንዲደርሱ በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለን። በአሁኑ ሰዓት ትምህርት ቤቶች የተፈናቃዮች መኖሪያ ሆነዋል። እዚያ አካባቢ ተፈናቃዮች በጊዜያዊነት የሚኖሩበትን ቦታ ተፈናቃዮችን አንስቶ የሚኖሩበት ቦታ ሼልተር ካላዘጋጀንላቸው፣ መጠለያ ካላዘጋጀንላቸው ትምህርት መጀመር አንችልም። ደሴ ላይ ትምህርት መጀመር አንችልም። ሁሉም ትምህርት ቤቶች በተፈናቃይ ተይዘዋል። ደባርቅ ላይ ትምህርት መጀመር አንችልም። ሁሉም ትምህርት ቤቶች ተቋማት በተፈናቃይ ተይዘዋል። ስለዚህ እንዲህ አይነት ድጋፎች በጣም ኢሚዲየት ሳፖርት እንፈልጋለን። የክልሉ መንግስት ይህንን ለመፍታት እየሰራ ነው። ፌዴራል መንግስት ይህን ለመፍታት እየሰራ ነው። ዓለም አቀፍ ድርጅቶችም ይህንን አውቀው እንዲደግፉን በዚህ አጋጣሚ ጥሪ ለማስተላለፍ እሞክራለሁ። እስካሁን የጀመሩት ነገር አለ። ይህን የጀመሩት ነገር አጠናክረው እንዲቀጥሉ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።